ሰላም ሸገሮች እንዴት ናችሁ? ኤልሻዳይ ነኝ። ዛሬ ባህር ዳር ያለው መላጣ ሽሮ ቤት ነው። ራስ ወራሲን ፈውሷል። እዚ ነው እንት ምንለው? ምናዘው? አብረን ነው። ስንት ነው አንድ ሽሮ? 50 ስፔሻል ምናምን ይለ? ስፔሻል ምናምን ይለ? ስፔሻል እኔ ስፔሻል ይበቃ ማለት ይችላል። ሽሮ ይነች? ሽሮ ይነች? አዎ ሽሮ ይነች። አዎ ስንት ሽሮ? እሱ ገፈጠርከ 100 ብር ሰጠኝ። አዎ ሰጠኛ። ሁለት ሽሮ በቃ ሁለት ሽሮ አያሳችሁ ወላችሁ እንዲሞላል 100 3 ሽሮ በአንድ ትሪ ነው ሁሉም የሚወጣው ሽሮ ምን እንደፈልጋውት ማድረግ ትችላለህ አንድ ሽሮ ስንት 25 አራት ሽሮ እኔም እኮ ያልኩህ እኮ ለዛ ብዬ እሺ አባዬ በመቶ ፈረንጅ ሆነ የሚገነው እንት አራት ቆጣም ሰጥቶ መላጣው ሽሮ የተባለበት ምክንያት ሰማህ እሳቸው ራስታ ነበሩ አቀልል ነበር ግን እንደገጠም ሸፍቷል እኔ እኮ ወይ እንትን ሽሮ ለሙት ከሆነ ምናን ብዬ ነበር አረ ለሙት ሽሮ እንዴ ነው መላጣው ነው እኔ እንጃ በቃ እንደዛ ከእንደዛ ጋር መላጣው ብረድስት ነው የሚሰራው በያስቤ ነበር መላጣ ብረድስት ቆይ አይደል መላጣ ብረድስት አይደል ሽኩርቱን አምሳ ይደረግ አይደል ሽኩርት አለ ግን እኔ ሽኩርት በማሽን ለብቻ በመላጣው ምናናችሁ በመላጣው ነው የሚሰለኝ ገብቶሃልና ስለዚህ ከላይው ላይ አይታይም እናዚ ቡምባር ላይ ከስንት ኪሎ ዘጭሎ ነው የወረደው እሳቸው ደግሞ ከራስታነት ወደ መላጣነት ለገም ያስተሰሙ ራስተው መላጣው ነው ወደዚ ኪሎ ሜትር እንደታይ ወደዚ እኔ 13 አምስለ ነው ኪሎ ሜትር እንደ አቤት በል ስንት አንቺ አራብረን እንበላለን እንደሰማችሁት መላጣው ሽሮ የሚለው ስም እንዴት እንደተሰጠውና ድሮ ላይ ምራስታ እንደነበረ ባጭሩ ነግሮን ነበር ምንድን ነበር ሽንኩርት ቃሪያ ምናምን ነገር አይገባም ዝም ብሎ ሽሮ ብቻ ቅመም ሽሮ ውስጥ ነው የሚገባው ሽሮ የሚሰራው ዘው ፊት ለፊታችሁ ሲሆን እንዴት እንደሚሰራ ሙሉ ፕሮሰሱንም ማንም ሰው ማየት ይችላል። ምን እናመት? ክኖርናቸው ይሄኛው። ለምን ይሄ ሁሉ ሽሮ ይሰራል ብላችሁ ልትጠይቁን ትችላላችሁ እኔም በዛ ሰዓት ጥያቄ ስለነበረ ምሳ ሰዓት ላይ በጣም ብዙ ሰው ስለሚኖር የሚመጡት ከስተመሮች እንዳይጠብቁና አንድ ሰው የፈለገውን ያክል ወጥ ማስጨመር ስለሚችል ቶሎ ቶሎ ነው የሚሰራው ሰው በዚህ ወጥ እየተቀነሰ ለእያንዳንዱ ሰው ነው ወጥ ማር እንደፈለጉ ነው ሁሉም ሰው በ25 ብር ወጥ ማር ጥበቃኝ እስከሚሉ ድረስ ማለት ነው ሶስት ጊዜ ቢደረግ ሶስት ጊዜ ለሌላ ቦታ እንዲታጠፍ ለሌላ ቦታ ግን እንዴት ተጨመረ ወይ
አሁን የምትሄዱት ሰዎች ቦታ ሲያጡ ወይም እዛ መቀመጥ ለማይፈልግ ሰው ቴካዊ ሲደረግለት ነው። የምትሄዱበት ሰዓት ላይም ቢዚ ከሆነባችሁ ካጠገቡ ተመሳሳይ ቤትም አለላችሁ። በቀጣይ ቪዲዮ በ10 ደቂቃዎች ባህርዳር ላይ መሞከር ያለባችሁ ቤቶችና ማየት ያለባችሁ ቦታዎችን ቪዲዮ ለቃለሁ። እንዳይመልጣችሁ ሰብስክራይብ አድርጋችሁ የደወል ምልክቷን ተጫኑት። እንጫጫችሁ